በግብርናው ዘርፍ ያሳካነውን ምርታማነት በኢንዱስትሪ ዘርፉ በመድገም ኢኮኖሚያችንን ልናሳድግ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሁለተኛውን ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዷለም እናን በቀጥታ መስመራችን ላይ ነው የሚገኘው። አንዷለም እንዴት ውለሃል? በኤክስፖ የቀረቡ ምርቶች ምንድን ናቸው? የተነሱ ሀሳቦችም ካሉ ማጋራት ትችላለህ? አመሰግናለሁ። እንደምን ሁለሻል ሀና። ይህ ሁለተኛው የኢትዮጵያ ታምርት ኤክስፖ በዚህ በሚሊኒየም አዳራሽ ዛሬ ተከፍቷል። ከዚህ በፊት የተደረጉ የኢትዮጵያ ታምርት ኤክስፖዎችን ልምድ በመውሰድና ያሉ ትስስሮችን በማሳደግ በቀጣይ የአምራቾችና የኢንዱስትሪዎችን አቅም ለማሳደግ አላማ ያለው ነው ይህ የኢትዮጵያ ታምርት ኤክስፖ ማለት ነው። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በሚሊኒየም አዳራሽ ተገኝተው ይህን ሁለተኛውን ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ከፍተዋል፣ አስጀምረዋል፣ ንግግርም አድርገዋል። እንደሳቸው ንግግር ከኢትዮጵያ ታምርት ንቅናቄ እንደ ሀገር ከተጀመረ በኋላ 1.9 ቢሊዮን ዶላር የሚያክል ግብይትን በሀገር ውስጥ ምርት መተካት መቻልና ኢንዱስትሪዎችም ከውጭ ገባ የነበረውን 1.9 ቢሊዮን ዶላር የሚያክል ምርት በሀገር ውስጥ ማምረትና መተካት ስለመቻሉ አንስተዋል። በዚህም ኢትዮጵያ ያላትን አቅም ለማሳደግ ከውጭና የውጭና የገቢ ንግዱን ለማመጣጠንና ወደፊትም ያላትን አቅም ለማሳደግ ይጠቅማል፣ የኢንዱስትሪዎችን አቅም ማሳደግ የሚል ንግግርም አድርገዋል። በአጠቃላይ ኢትዮጵያ ምርቶችን ኢንዱስትሪ ምን አይነት ምቹነት እንዳላት ሲያነሱ አራት አይነት ጉዳዮች አሉ። ኢትዮጵያ ለኢንዱስትሪዎች ምቹ ናት። አንደኛው በግብርናው ዘርፍ ነው። በግብርናው ዘርፍ በጣም ታክቷል። ከዚህ በፊት ያየናቸው በግብርናው ዘርፍ ስንዴን በማምረት ለኮሮኒ ለፓስታና ለሌሎች ለዳቦ እንዲሁም ለሌሎች ምግቦች ግብዓት መሆን የሚያስችል አቅምን ፈጥረናል። ስለዚህ በግብርናው ያደረግነው ምርት በአግባቡ መተካትና ማሳደግ ከቻል ኢንዱስትሪዎችን ግብዓት አምርተናል። ስለዚህ በግብርናው የተሳካልንን በግብርናው ያሳካነውን በኢንዱስትሪው መድገም ይገባናል። ኢንዱስትሪዎቹ በግብርናው ያመረትነውን ደግሞ ሊጠቀሙት ይገባል ብለዋል። ሁለተኛው ኢትዮጵያ ኢንዱስትሪ እንድትባለ የሚቻላት ኢነርጂ ነው። በኢነርጂ ዘርፍ ኢትዮጵያ በአመቱ 12 በመቶ ዘርፍ አድጋለች። ስለዚህም ኢንዱስትሪ ምቹ ናት እንድንል ያደርገናል ብለዋል። ሌላው ተጨማሪ ጉዳይ ደግሞ የገበያ ጉዳይ ነው። ኢትዮጵያ ከሌሎች የአፍሪካ ሀገራት ስናይ በበርካታ ሁኔታ ብዙ የአፍሪካ ሀገራት እንደውም ተደምረው የተሻለ ገበያ ያላት ሀገር በመሆኑ ለኢንዱስትሪ ምቹ ናት እንድንል ያስችለናል የሚል ሀሳብ አንስተዋል። አራተኛው ጉዳይ ደግሞ ሰራተኛ ነው። በኢትዮጵያ በቴክኒክና ሙያና በዩኒቨርሲቲዎች በርካታ የሰው ኃይል ያላት በመሆኑ ለኢንዱስትሪ ምቹ ናት እንድንል ያስችለናል። ይህም በማስተባበር ደግሞ ኢኮኖሚያችን ልናሳድግ ኢንዱስትሪውን የማምረት አቅም ደግሞ ማጎልበት እንደሚገባ ነው ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው። ከዚህ በተጨማሪ ደግሞ በአሁኑ ወቅት ያለንን አቅም አስተባብረን በግብርናው ያሳየነውን በኢንዱስትሪው መድገም እንደሚገባ አንስተዋል። በሌላ በኩል ደግሞ በተለይ በኦንላይን ስም በግብር ከፋዮች ሳይከፍሉ የሚያደርጉት ግብይት ግብር በመክፈል ታማኝ በመሆን የሀገርን ኢኮኖሚ ማሳደግ እንደሚገባቸው አንስተዋል። በዚህ ወቅት ንግግር ያደረጉት የኢፌዴሪ ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚህ ሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ከ130 በላይ ዓለም አቀፍና በ130 በላይ በሀገር ውስጥ ያሉ ግዙፍ አምራቾች ይሳተፋሉ። ከ80 በላይ ደግሞ በመካከለኛና አነስተኛ አምራቾች በዚህ በኤክስፖ ይሳተፋሉ ተብሏል። ከአንደኛው የኢትዮጵያ ታምርት ኤክስፖ ልምዶችን በመቀመር በአሁኑ ጠንካራ የኢትዮጵያ ታምርት ኤክስፖ ስለመዘጋጀቱ አንስተዋል። በዚህ ኤክስፖ ደግሞ ወደ 3 ቢሊዮን ብር የሚጠጋ ግብይት ሊካሄድ እንደሚችል አንስተዋል። ኤክስፖ በአጠቃላይ ጥናትና ምርምሮች ማካሄድ፣ የኢንዱስትሪዎችን ትስስር ማሳደግና ወደፊት ሊመረቱ የሚችሉ ጉዳዮችን በጥናትም ማመላከት ዓላማ ያለው እንደተዘጋጀ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ፊት የነበረው የኢትዮጵያ ታምርት ኤክስፖ ማስጀመሪያ ስነስርዓት ይህን ነው የሚመስለው። ሀና ዓለም ከአዲስ አበባ ላደረስከን መረጃ እናመሰግናለን። ሰላም ቀን። ተመልካቾቻችን ስለነበረው የድምጽ መቆራረጥ ይቅርታ እንጠይቃለን።